መፍትሔና መጽናናት የምታመጣ ሰው ነው ወይ በጥሬ ላይ መገኘቴን ወይም ጥሬ ላይ መሆኔ እንዴት አውቃለሁ? ቢቃወመኝ ሰው ጥሬና ባይቀበለውስ እግዚአብሔር በጠራህ ጉዳይ ላይ እሽ ብለህ ምላሽ ስትሰጥ የእግዚአብሔር አብሮነት ከአንተ ጋር ይሆናል እግዚአብሔር ደግሞ ሁልጊዜ ይመረሃል አባቴ እናቴ በእኔ ሕይወት ላይ የምታልመው የምታስበው ነገር እግዚአብሔር ለእኔ ካሰበው የሚያወጣኝ ከሆነ ምንድነው ማድረግ ያለብን ዛሬ የትንሳ የሆነ ኃይል ጉልበት የምንካፈልበት ቀናችን ነው ክብር ለጌታ ይሁን ነገራችን ይፈታል ይለቀቃል ሃሌሉያ ጎናቸው ያለውን ሰው ክብሩና ኃይሉን የምትካፈልበት ጊዜ ነው እንኳን ሰላም መጣህ በሉት ሰላም ተባባሉ ጌታ ስሙ ልባችን ከእጃችን ጋር ወደ እግዚአብሔር እናንሳና አብረን ጸልያለን አምላካችን እግዚአብሔር ሆይ እናመሰግንሃለን ስምህን እንባረካለን ከፍ ከፍ እናደርግሃለን ከዘላለም እስከ ዘላለም ስምህ ይባረክ መልካምነት በመካከላችን ስላለ ተመስገን ስለ መገኘትህ እናከብርሃለን ስለ ህልና እናከብርሃለን መንፈስ ቅዱስ ጊዜውን ተቆጣጠር ይሄ ሚዲያ የሚያዩትን ሁሉ ባርካቸው ኃይልና ክብርህ ይገናኛቸው የቃልን ፍቻ ብራለን በኢየሱስ ስም አሜን አሜን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያቸዋለሁ የማለዳውን ፕሮግራም አይታችሁ ከሆነ መልካም ነው ካላያችሁ ስትሄዱ እናንተ ያን ተመልከቱ የማለዳዎቹ ደግሞ ይሄን ማየት አለባቸው የማለዳው መሾም እና መቀባት የሚል ነው ጸሎታችን እሱ ይሆናል ትምህርታችን ግን ከእሱ ጋር ከባለፈው ሳምንት ጋር የተያያዘ ነው ጌታ ስሙ ይባረክ ዛሬ የቅባት ቀን ነው ነገር ግን ያው ለመቀባት መቀባት መጠራት ከመጠራት ደግሞ ቀጥሎ መለየት አስፈላጊ ነው ጌታ የመስገን እና ቅባት የሚባለው ዝም ብሎ ቅባቱን በስጋ ላይ አታፍስስ ይላል በስጋ አመለካከት በስጋ አስተሳሰብ በስጋ ምኞት በስጋ ፍላጎት ላይ የእግዚአብሔር ኃይል እና የእግዚአብሔር ጸጋ መቶ እንዲያርፍ የእግዚአብሔር ፈቃድ አይደለም ስለዚህ እግዚአብሔር ልባችን ሀሳባችን ምኞታችን አላማችን ሞቲቫችንን እንድናስተካክል ስለሚፈልግ እግዚአብሔር ብዙ ነገር እየተናገረን ነው እግዚአብሔር ስሙ የተባረከ ይሁን ያለንን ቀሪ ዘመን ውጤታማ ፍሬያማ አድርገን ማለፍ እንድንችል እግዚአብሔር መንገዱን ያሳየናል ለዚህ የተዘጋጀ ሰው ካለ ወደ እግዚአብሔር ቃል እንሄዳለን ዝግጁ ነን ሁላችን ጌታ ይባረክ ይህን ቴሌቪዥን እያያችሁ ያላችሁ ዝግጁ ከሆናችሁ እግዚአብሔር የሰጠንን ጥበብ ደግሞ አብረን እንከፋፈላለን። ባለፈው በሚቀጥለው ጊዜ ሁለት ጥያቄዎችን እንመልሳለን ብለን ነበረ ስለዚህ ያአሁኑ ርዕሴ መቼም ያው የሚጠቀም እና የሚገለገል ሰው ስላለ አካፍላለው ጌታ ስሙ የተባረከ ይሁን እኔ አሁን ከዚህ ጋር የያስኩት ትምህርት አለ ከዚህ ከያስኩት ትምህርት በስፋቱ አይንክ የሚበልጥ አንዲት እህት ምስክርነት ልካልኛለች እና ምስክርነቱ አስደናቂ ነው ከ2018 ጀምሮ ዛሬ 2023 ነው በአምስት ዓመት ውስጥ በዚህ አገልግሎት እግዚአብሔር ህይወቷ እንዴት እንደለወጠው እንዴት ከምን ወደ ምን እንዳሻገረው ልብ በሚመናካሁኔታ ሁኔታ መስክራለች እቺ እህት እስካሁን መስክራልኝም ስለማታውቅ በህይወታ የተደረገውን አላቅም እንዲ አይነቱ ነገር ተስፋ ይሰጣል የሰዎች ህይወት እየተለወጠ እንደሆነ ስንረዳ እግዚአብሔር ወደ ያዘላቸው የከበረ ፍጻሜ እየሄዱ እንደሆነ ስናውቅ በጣም ደስ ይላል ጌታ ስሙ ይባረክ ርእሴ ጥሬ ከእግዚአብሔር መሆኑን እንዴት አውቃለሁ የሚል ነው አሁን ያስኩት ካልያዛችሁት ያው ትምህርቶቹ ተከታታይ ስለሆኑ ለመጀመሪያ ጊዜ ዛሬ ዜ መጣችሁ ለመጀመሪያ ጊዜ ሚዲያውን እያያችሁ ያላችሁ በቻላችሁት መጠን ሚዲያ ላይ ያሉትን ሌሎች ትምህርቶችን ሳታዩ አንዳንድ ንግግሮችን አትፍረዱ እና አንዳንድ ሰው የመጀመሪያ አንድ ቪዲዮ አይቶ በዛ ቪዲዮ አስተያየት ይጽፋል እናንተ ስለ መንግስተ ሰማያት አትሰብኩም ስለ እግዚአብሔር መንግስት አታስተምሩም ስለ ብልጽግና ነው ስለምን እና በጣም ነው ማፍሮ አንድ ሰው አንድ ቀን ሰምቷችሁ ስለ እናንተ ያን አይነት ድምዳሜ መድረስ ስተት ነው ይሄ ትምህርት የተያያዘ ትምህርት ነው ከሜይ 21 ጀምሮ እስካሁን ድረስ እየተካፈልና ያለ ነገር ስለሆነ ምናልባት ግር የሚለን ነገር ካለ ወደ ኋላ ሄደን ማየቱ መልካም ነው በጣም አስፈላጊ ነው ጥሬ ከእግዚአብሔር መሆኑን እንዴት አውቃለሁ ወይም በእግዚአብሔር ፈቃድና በእግዚአብሔር ጥሪ ውስጥ እየተመላለስኩ መሆኔን እንዴት ነው እርግጠኛ መሆነው እርግጠኛ ካልሆንን ወደ እርግጠኝነት መምጣት ስላለብን ነው ይሄን የምናየው ክብር ለጌታ ይሁን ጥሪ በሉ ውላችሁ ሀሌሉያ ድገሙ እስኪ ጮክ በሉና ባለፈው ጥሪ ውስጥ ያለና ጥሪ ውስጥ የሌለ ሰው ራሱ ብዬ ጀመር አድርጌ ትቸዋለሁ ጥሪ አንድ ሰው በስጦታው ሲያገለግልና በጥሪው ሲያገለግል ብዬ ነበር አይደለም ሁለቱ ስጦታ ለጥሪ ነው ስጦታ ግን ጥሪ መስሎ ቦታውን ይዞ ከተመላለሰ ኪሳራ ሊያመጣ ይችላል እና ብዙ ጊዜ ሰዎች ባልተጠሩበት ቦታ ሲሆኑ አስቸጋሪ ነው የማይታይባቸው ባህር ያለ የሚታይባቸው ባህር ያለ አንድ ሰው በተጠራበት ነገር ገብቶትና ተረድቶት ሲሆን ባለፈው እንዳልኩት ቢችል ከፍሏችሁም ቢሆን መስራት ይፈልጋል እድል ነው የሚፈልገው ጥሪው ነው አሳይመንቱ ነው ያለ ጥሪያቸው ያሉ ሰዎች ወይም ጥሪያቸው ሳይገባቸው ጥሪያቸውም ላይ ሊሆኑ ይችላሉ ያሉ ሰዎች ጠባቂዎች ናቸው ልዩነቱ እዛ ላይ ነው በስጦታቸው ለምሳሌ አንድ ሰው እንደ ምሳሌ ልውሰድላችሁ ለምሳሌ ይሄ ትክክል ነው ማለት አይደለም ምሳሌው ግን እንደ ምሳሌ ልውሰድና አንድ አርቴክት ቢኖር ሙያው አርቴክት የሆነ እና ጥሩ የስነ ህንፃ ዲዛይን ችሎታ ያለው ቢሆን ለሚኖርበት አካባቢ ተከፍሎት ሊሰራ ይችላል ግን ጥሪው ይሄ ምሳሌ ነው ያልኳችሁ ከተማን ማስዋብ ቢሆን አርቴክትነቱ ከተማን ለማስዋብ ለዛ ላለው ጥሪ በጣም ይረደዋል እንደሚፈልገው ያደረገዋል ከተማን ማስዋብ ግን ፓሽኑ ነው ፍላጎቱ ነው ህንፃዎችን ባየ ቁጥር ይበሳጫል ይናደዳል አቅሙ ቢኖረው አፍርሶ መስራት ይፈልጋል ሳይከፍሉትም ቢሆን ማለት ነው ስለዚህ ቀጥሎ ምንድን ነው የሰው የሰው ብትሉ አቅም የሚሆኑትን ነገሮች ይሞክራል ግን ጥሪው ላይ ያልሆነ ሰው ስጦታውን ወደ ገንዘብ መቀየርን ብቻ ነው የሚያስበው ስጦታውን ገንዘብ ማድረግ ከዛ በስጦታው አማካኝነት ገንዘብ ማግኘት እና መኖር ነው የሚሆነው ወደ አገልግሎትን ብትመጡ ልክ እንደዚሁ ነው ምንም ልዩነት የለውም የመስበግ የመተንበይ የተለያየ ስጦታ ሊኖረው ይችላል አንድ ሰው ጥሪው ላይ ላይሆን ይችላል የሚተነቢ ሁሉ ጥሪው ላይ ነው ማለት አይደለም የሚሰብክ ሁሉ ጥሪው ላይ ነው ማለት አይደለም ጥሪ ማለት አሳይመንት ነው የቤት ስራ ነው ያን ሪስፖንስብሊቲ ይሰማቸኋል ሀላፊነት ይሰማቸኋል የማድረግ ቅናት ይኖራቸዋል ያቃጥላቸኋል ይበላቸኋል ስለዚህ አደራረጋችሁ የተለየ ነው የሚሆነው ለመኖር ሲሆን ግን እንዳልኩት ስጦታችን ወደ ገንዘብ የመቀየር ነው የሚሆነው ሁለቱ በጣም የተራራቁ ናቸው ለዛ ነው ክሬቲቪቲ የማይኖረው ለዛ ነው ሪሶርስ ማደራጀት የማንችለው ባለፈው ለምሳሌ ዝማሬን እንደ ምሳሌ አርጌ አንስቼ ነበረ አደለም ታስታውሳላቸው የነበራቸው ሰዎች አንድ ዘማሪ ያው ዘማሪ ስል ሰባኪም ማለት ይችላለሁ ማንኛውንም ሰው አንድ ዘማሪ ድምፅ ብቻ ሊሆን ይችላል ያለው ጥሪ ሊሆን ይችላል ያለው የመዘመር ተሰጦና ጥሪ ይለያል ጥሪ ሲሆን የመዘመር ቅናት አይደለም የሚኖረው እንደ ምሳሌ በወስደው በእግዚአብሔር ቤት ውስጥ አምልኮ መጉደል መዝሙር አለ አደ የሌሌ ለምሳሌ አነሰ ሆይ አምልኮ ጎደለ ወይ የሚል አለ አደለ የዛ ፓሽን ነው የሚኖረው አምልኮ ላይ ነው ትኩረት የሚያደርገው አምላኩ እግዚአብሔር ስለዚህ መዝሙር ብቻ አይደለም አምልኮ አምልኮ የሚባል ነገር ላይ ቅናት ይኖረዋል መሻት ይኖረዋል ያ መሻቱና ቅናቱ ከስጦታው ጋር ተዳምሮ የእሱ ስጦታ ብቻ ደግሞ አምልኮውን ፍጹም አያደረገውም እናንተ እየዞራችሁ በየመድረኩ መዘመራችሁ ብቻውን እግዚአብሔርን ተመላኪ አያደርገውም አያረካችሁም እናንተ በስጦታችሁ ያማረጋችሁ አያረካችሁም ስለዚህ ስጦታ ያላቸውን የተለያየ ስጦታ ያላቸውን ሰዎች የምታደራጁበት ጥበብ ሊመጣላችሁ ይችላል ከነሱ ጋር የምትሰሩበት ሰው መፈለግ ትጀምራላችሁ ቢኮዝ አሁን እናንተ መድረክ የማግኘት ገንዘብ የማግኘት ጉዳይ አይደለም እግዚአብሔር የሚፈልገውን ነገር የማምጣት ጉዳይ ነው እናንተ ውስጥ የሚኖረው እንጂ ገንዘብ የማግኘት ጉዳይ አይደለም ወይም መድረክ የመከፈት ጉዳይ አይደለም በር የመከፈት ጉዳይ ሳይሆን ሌላ የተጠራችሁበት አሳይመንት አለ ስጦታችሁ ለዛ ነው የሚያገለግላችሁ የእናንተ ስጦታ ግን አንድ ሲንግል ስጦታ ስለሆነ ብዙ ነገር ይፈልጋልና ስጦታንና ጥሪን ስታዩ በጣም ልዩነት ያለመያያዛችን አብሮ ያለመስራታችን ምክንያት ምንድንነው ራሱ ብትሉ በጠሪያችን አለመሆናችን ነው አንድ ሰው ለምሳሌ ሐዋርያ ነው ሌላው ነብይ ነው ሌላው አስተማሪ ነው ሌላው መጋቢ ነው ሌላው ወንጌላዊ ነው አብሮ አታዩትም ቸርች ውስጥ እንዲያውም ወንጌላዊ ራሱ በአሁኑ ዘመን ነብይ ለመሆን እየተጣጣረ አርባ ቀን ጾም ጸሎት ይዞ ተገለጥልኝ እያለ ነው ለምን ብትሉ ያው መድረኮች የሚከፈቱት ከኋላችሁ ነብይ የሚል ስም ስታስቀጥሉ ስለሆነ ማለት ነው ስለዚህ ይሄ ጥሪ አይደለም ጥሪ ሲሆን ኢዶንኬ ስለዚህ ስም ግድ አይኖራችሁም እናንተ የሚያቃጥላችሁ ሌላ ነው እናንተ ብቻችሁን ደግሞ በስጦታችሁ የምታደርጉት አደለም ስለዚህ ወደ ሌላ ደረጃ ትሻገራላችሁ ማለት ነው ዳትስ የተጠራ ሰው ሁሉ ሊደር የሚሆንበት ምክንያት ያ ነው ሳያቀው መሪ ይሆናል የተጠራ ሰው ጥሪው ላይ ያለ ሰው ማለት ነው ሁሉም ተጠርቷል ግን ጥሪውን ያገኘ ሰው ሰው ብሎ አይጠብቅማ ሊደር ኮ የሚሆነው ወዶ አይደለም ብድግ ብሎ ሲያደርግ ታገኙታላቸው ማደርጉ ይከተሉታል ወይም ደግሞ ሲያደርግ አይቶ አ እሱ የሚያደርገው የኔን ነው የሚሉ ሰዎች ወገናቸው እንደሆነ የገባቸው ሰዎች ይከተሉታል ከእኔ ጋር እንደሆናቸው አስቤ ነው የምናገረው አዳራሾች ሰው እንዳለ እያሰብኩ ነው የምናገረው። እግዚአብሔር ስሙ ይባረክ ጥሪያችን ከእግዚአብሔር መሆኑን እርግጠኛ መሆን እጅግ አስፈላጊ የያዝ ነው ነገር ከእግዚአብሔር መሆኑን አለመሆኑን እርግጠኛ መሆን በጣም አስፈላጊ ነው በተለይም የተለየ ስራ ለመስራት ወይም የተለየ ጊዜና ሁኔታ ላይ ራሳችን ለመስጠት እየተዘጋጀን ከሆነ ሰተንም ከሆነ ስለ ጥሪያችን እርግጠኛ መሆናችን ለቀጣይ ጉዞችን እጅግ ወሳኝ ነው ምክንያቱም በይመስለኛል በወደዋለሁ በይሰማኛል የሚመጡትን ፈተናዎች መቋቋም አንችልም የሚመጡትን ተግዳሮቶች ማለፍ አንችልም እያንዳንዱ ድርጊታችን ምላሽ አለው ከሁሉም ስለዚህ ምላሹን መቋቋም የምንችለው ይብን የተጠራንም እንኳን ብንሆን ጥሪያችንም በግባቡ ስናቅ ካላወቀን ደግሞ ለማወቅ ስቴፖች መሄድ ይኖርብናል ደስ ስላለን ስለወደድ ነው ስለተሰማን ብቻ ይዘን ትልልቅ ውሳኔዎች ውስጥ ገብተን ከሆነ በደንብ ቆም ብለን የገባንበትን ለማወቅ መጣር አለብን ግልጽ ነው እያልኩ ያለሁት ካለዛ በጣም ከባድ ነው ጥሪ ይዞት የሚመጣው ፈተናና ተግዳሮት አለ ምክንያቱም ጥሪያችሁ ወደ ከበረ ፍጻሜያችሁ ያደርሳቸዋል። ሰይጣን ወደ ከበረ ፍጻሜያችሁ ልደርሱ ተነስታችሁ ስትሄዱ እያየ ዝም አይልም ምኑ ነው ታዲያ የሚያጸናን በፈተና እንድንጸና የሚያደረገን አልጋ ባልጋ የሆነ ጥሪ የለም ምንም እንኳን ከእግዚአብሔር ቢሆን ፈተናዎች አሉት ልዩነቱ ከእግዚአብሔር መሆኑን ማወቃችሁ ነው እንጂ ፈተና የሌለበት የህይወት ጉዳይ የለም ሁሉም የህይወት ጉዳይ በምድር ላይ ፈተና አለው ፈተናውን ግን መቋቋማችን አለመቋቋማችን እግዚአብሔር እንደሚረዳን ማመናችን አለማመናችን የሚወሰነው ባለንበት ስፍራ እርግጠኝነት ላይ ነው እርግጠኛ ከሆነን ያለነው ነው ፈቃድ እያደረግን በእግዚአብሔር ጥሪ ውስጥ እንደሆነ ከገባን እግዚአብሔርን መጠየቅ አያሳፍረንም መጽናትም አያስፈራንም መጨረሻችንም መልካም እንደሆነ እርግጠኛ እንሆናለን ሐዋርያ ጳውሎስ በሐዋርያት ስራ ምዕራፍ 20 ቁጥር 24 ላይ እንደዚህ ብሎ ይናገራል ጥሪ አንዳንድ ጊዜ እስከ ህይወት ድረስ መስዋዕትነት ሊጠይቅ ይችላል አንድ ሰው እስከ ህይወት ድረስ መስዋዕትነት መክፈል የሚችለው እንዳልኩት የጥሪው ጥልቀት ሲገባሁት የጥሪው ዋና ነገር ምን እንደዛ እኮ ነው ጳውሎስ የልባቸው አይኖች እንዲበሩ የመጥራቱ ተስፋ ምን እንደሆነ እንድታውቁ ጸልይላቸው ያለ ያለው የመጥራቱ ተስፋ እግዚአብሔር ለምን በጀምላ በጋራ የጠራናለ ለግል የጠራናለ የመጠራታችን ተስፋ በመጣራታችን ውስጥ ያለው ፕሮሚስ ሲገባን ነብሳችን እንስጥለት ጊዜያችን እንስጥለት ገንዘባችን እንስጥለት ማህበራዊ ግንኙነታችን እንስጥለት አንስጥለት የሚለው ነገር ለውሳኔ ይመቸናል ሚዛን ይኖረናል ማለት ነው በድፍኑ እንደ በጎ አድራጊ እንደ ቮለንቴርስ ያለምንም ዋጋ ወደ ጥሪያችን ያለ ተስፋ ወደ ጥሪያችን ብንገባ ግን ዋጋ ለመክፈል አቅም አይኖረንም ይሄን የምናገረው ኮምፕሮማይዝ እንድናደረግ አይደለም አንዳንዱ ሰዎች እኔ ጥሬን ስላላወቅ ችግር የለም ሚሉ አሉ አለማወቅ በራሱ ችግር ነው አለማወቅ ችግር ነው ጳውሎስ እንደዚህ ይላል ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት ከጌታ የተቀበልኩትን አገልግሎት ወይም ጥሪ ማለት ትችላላችሁ ጠራኝ ስለሚል ሌላ ቦታ ሩጫዬን ይላል እያደረገው ያለው ማለት በጣም ጊዜ እንደሌለው ሰው ይሄ ሩጫ የሚለው በጣም መራመድ አይነት አይደለም ሩጫ አይን ጠዋት በጣም እዚህ ተናግር በጣም ጥሩ ባልሆነ አገላለጽ ሰው እንዲጸየፈው ነው እና አይንቀራፈፍም ማለት ነው የተጠራ ሰው አይንቀራፈፍም አላማ የሌለው ሰው ሁሉም መንገድ ነው ግብ የሌለው ሰው ዴስቲኒ የሌለው ፍጻሜ የሌለው ሰው መንገድ ሁሉ ይወስደዋል አላማ ሲኖረን ጥሪ ሲኖረን ውስን ነው የሚሆነው ጊዜያችንም ውስን ነው ሪሶርሳችን ውስን ነው አድደራረጋችንና አካሄዳችን ልክ እንደዛው ነው የሚሆነው ስለዚህ ምን ይላል ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር ይሄ ነው ጥሪ እሱ ጳውሎስ የተጠራው የእግዚአብሔርን ጸጋ ወንጌል ማለትም ከአይሁድ በተለየ እኛ በጸጋ ወደ እስራኤል ወይም እስራኤል ሳይሆን ወደ አካሉ የተካተትንበት ወንጌል ኤፌሶም ምዕራፍ 3 ላይ ከሰባት ጀምሮ እንደሚናገረው ተገልጦለታል በርቶለታል ለአሕዛብ ይሁን ለጴጥሮስ የሰራለት ለእኔ ሰርተዋል ለጴጥሮስ ለአይሁድ እኔን ደግሞ ለአሕዛብ ጠርቶኛል ይላል ጌታ ስሙ ይባረክ የተጠራው ለምንድን ነው ብትሉ የእግዚአብሔርን ጸጋ ወንጌል ምን ለማድረግ ነው ለመመስከር ነው ለመመስከር ነው ስለዚህ ጳውሎስ የሆነ ፑልፒት ላይ ቆሞ የመናገር በሰዎች ሁሉ ዘንድ ጭብጨባ የማግኘት አይደለም እዚህ ጋ አላም አለው የእግዚአብሔርን ጸጋ ወንጌል ለአዛብ ሁሉ የመመስከር አሳይመንት ነው ይሄ በርቶለታል ይሄ ተገልጦለታል ይሄ ምን ማለት እንደሆነ እንዴት እንደማስተውል መረዳት ትችላላችሁ ይላል ኤፌሶን ምዕራፍ 3 ላይ ማስተዋል መጥቶለታል የተጠራበት ምክንያት ገብቶታል ስለዚህ ሚሽን አለው ጥሪ እና ሚሽን ተመሳሳይ ነው ጥሪያችን ነው ሚሽናችን ምን ለማድረግ እንደተጠራ ስለገባው ምን የምናደርገው ነገር ተልኳችን ነው ተልኳችን ነው ያን አሳይመንት መስራት ነው ስለዚህ የሱ ሚሽን ይሄ ነው ተልኮ ይሄን ነው የጸጋን ወንጌል መመስከር ነው ማለት ይሄ አዲስ መገለጥ ነው ስለዚህ ይሄን ማስተማር አለበት ማሳወቅ አለበት ማስፋፋት አለበት የአንድ ፑልፒት የአንድ ጊዜ የሆነ የእሱ ህይወት በልቶ አድሮ የመሄድ ጉዳይ አይደለም ትልቅ አሳይመንት ነው በጣም ስለዚህ ይሄን መመስከር እፈጽም ዘንድ ይሄን እፈጽም ዘንድ ነብሴን በእኔ ዘንድ እንደማትከብር ያላደለሽ አይነት ማለት ነው ግን የታደለች ናት ያላደለሽ ማለት እንደዚህ እንደሚዘሉት አትዘልም እንደሚጨፍሩት አትጨፍርም ምክንያቱም አላማ አላት ስለዚህ ነብሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ኢጎ የሚለው ማለት ነው እኔነቴን ሰዎች የኔ የሚሉት ነገር በእኔ ዘንድ እንደማይሰራ ህይወቴ ለዚህ ነገር የተሸጠ እንደሆነ ነ የሚለው ስለዚህ ይሄን እፈጽም ዘንድ ነብሴን እስከ ማጣት ድረስ ነው የሚለው ለምን ብትሉ ከጌታ የተቀበለውን አውቆታል ሩጫው ዲፋይንድ ነው የታወቀና ግልጽ ነው ህይወቱ የሚኖርበት ዓላማ ግልጽና የታወቀ ነው ስለዚህ ለዚህ ዓላማ ነብሴን በእኔ ዘንድ እንደማትከብር ከንቱ ነገር እቆጥራት ይላል መሰጠት ብያቸዋለሁ ባለፈው የሚመጣው የምትሰጡለት ነገር ሲበራላችሁ ነው መሞትም ቢሆን ገንዘብ ማጣት አይደለም ጊዜ ማጣት አይደለም ማህበራዊ ጉዳይ መዛነፍ አይደለም ሐዋርያው ጳውሎስ ነብሴን እንኳን በእኔ ዘንድ እንደማትከብር እቆ ጥራት አለሁ አለ ምክንያቱም የገባው ነገር አለ ከጌታ የተቀበለው ነገር ለሱ በጣም ግልጽ ነው ዳይሬክሽኑ አቅጣጫው ምን እንደሆነ ግልጽ ነው ጥሪ ካላወቅ ነው ጥሪያችን ካላወቅ ነው ጳውሎስ ኮሄን የተናገረው ለምመሰላችሁ ታስሮ እየሄደ ነው ብዙ በነፍሱ ተግዳሮት መቶበት ነው እንዲያውም ነቢያቱ አረ መከራ መጥቶብሃል ከፊትህ እያሉት ነው ነፍሴ በእኔ ዘንድ ይህን የተቀበልኩትን ሩጫ ከጌታ የተቀበልኩትን ሩጫ ጨርስ ዘንድ ተልኮ ጨርስ ዘንድ ነፍሴ በእኔ ዘንድ እንደምትከብር አልቆጥራትም አለ አለማወቅ ግን ወላዋይ ሊያደርግን ይችላል አሁን አንዳንዴ በወኔ በጀምላ ተነስተን አረጋለሁ አረጋለሁ ሄዳለሁ ሄዳለሁ ብለን በኋላ ፈተናው ያሳፍረናል ብዙ ሰው አፍሮ ወደ ኋላ ይሸሻል ስለዚህ ጥሪ ከእግዚአብሔር መሆኑን አለመሆኑን በደንብ መረዳት ያስፈልጋል ብዙ ናቸው እንድንረዳ የሚረዱን ጥቂት ነገሮችን አያቻ እንነጋገራለን ኖት ኦንሊ በድምፅ መስማታችን ብቻ አይደለም የባለፈው ትምህርት ላይ መንፈስ ቅዱስ በድሪም በቪዥን በሁኔታዎች በተለያየ መንገድ ጥሪያችንን የህይወታችን አላማ እዚህ ምድር የምንቆይበትን ሊያሳውቀን ይችላል ነገር ግን ይሄን አወቀን የምንለው ደግሞ እርግጠኛ እንድንሆን ደግሞ የሚያደርጉን ነገሮች አሉ ማለት ነው ጥሪያችን ከእግዚአብሔር መሆኑን ወይም አለመሆኑን እንድንረዳ የሚረዱን ነገሮች አሉ አንደኛ ጥሪ ከእግዚአብሔር ቃልና ከእግዚአብሔር ፈቃድ ጋር የሚስማማ መሆኑን እርግጠኛ መሆን አለብህ ባለፈው ተነጋግረናል አጠቃላይ የእግዚአብሔር ፈቃድ አለ ወይም ፐርፐዝ አለ ስለዚህ በመጀመሪያ ደረጃ ከእግዚአብሔር ፈቃድ ጋር እና ከቃሉ ጋር የሚስማማ የዛ ክፍል መሆኑን የዛ ፓርት መሆኑን እርግጠኛ መሆን አለብን የምናደርገው ነገር ከእግዚአብሔር ነው ለማለት በመጀመሪያ ደረጃ ከእግዚአብሔር ፈቃድና ከእግዚአብሔር ቃል ጋር የሚስማማ ቃል ስንል ጥቅስ ማለታችን ሳይሆን ከእግዚአብሔር ማይንድ ጋር ማለት ነው ከእግዚአብሔር ሐሳብ ጋር እግዚአብሔር እየሰራ ካለው አጠቃላይ ሐሳቡ እና እንደዚሁ በእግዚአብሔር ቃል ከተገለጠው የእግዚአብሔር ፈቃድ ጋር የሚስማማ መሆን አለበት ማለት ትልቁ ማዕቀፍ ውስጥ መሆን አለበት ዶሜን ውስጥ መግባት አለበት ክብር ለጌታ ይሁን ለዚህ ነው ሀየር ላይፍ ላይ ሰው የተፈጠረበት አላማ ብለን እንጀምራለን ምክንያቱም የእግዚአብሔር ሀሳብ አይወድቅም አይሻርም አንተ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ሊቀለበስ እንደማይችል አወቅኩ አለ እግዚአብሔር ያለው ሐሳብ በእኛ ሐሳብ አይቀለበስም በዲያብሎስ ፈተና አይቀለበስም በምንም ታምር አይቀርም ከመፈጸም ማለት ነው ማለት እኛ ባንፈጽመው ሌላ ይፈጽመዋል የእግዚአብሔር ሐሳብ ሁሌም ይፈጸማል አይቀለበስም አይሻርም ስለዚህ ቀልብሰንና ሽረን እኛ ሌላ ማምጣት አንችልም የጸና የእግዚአብሔር ሐሳብ አለ ክብር ለጌታ ይሁን ግልጽ ነው እያልኩ ያለሁት ስለዚህ ከጀነራሉ እነሳለን ጥሬ የምለው የህይወቴ አላማ ያልኩት ነገር ከእግዚአብሔር አላማና ፈቃድ ጋር የተስማማ ነው ወይ እግዚአብሔር ለሰው ልጆች ካለው ዓላማና ፈቃድ ሰዎች ከተፈጠሩበት አላማ ሰዎችን እግዚአብሔር ወደ መኖር ካመጣበት እቅዱ ጋር እና በልጁ በኢየሱስ ክርስቶስ ከገለጠው ሚስጥሩ ጋር ወይም ፈቃዱ ጋር የሚስማማ ነው ወይ እኛ ሁላችን የዛ ትልቅ ዶሜን አካል ስለሆንን የዛ አካል መሆኑ ጥሬ የትልቁ ፕሮጀክት አካል መሆኑን ቼክ ማድረግ አለብኝ ግልጽ ነው አንዳንድ ሰዎች ራእዬ ብለው የሚነግሯችሁ የሚያሳፍር ነገር ነው እግዚአብሔር የሰጠኝ የሚሉት ማለት ነው ስለዚህ እሱን ቼክ ማድረግ በጣም ያስፈልጋል ቃሉን የሚቃረን ከእግዚአብሔር ባህሪ ጋር የማይስማማ ነገር እንድታደርግ እግዚአብሔር አይጠራህም ቃሉን የሚቃረንና ከሱ ማንነት ጋር የማይስማማ ነገር እንድታደርግ እግዚአብሔር አይጠራህም ስለዚህ ጥሬ የምትለው ነገር ከቃሉና ከእግዚአብሔር ባህሪ ጋር የሚስማማ መሆኑን እርግጠኛ መሆን አለብህ የእግዚአብሔርን ቃል እያጠናህና እየጸለይ ጥሬ ይህን ነው ወይም ጥሬ ያ ነው የምትለው ካለ ከእግዚአብሔር መርህ ጋርና እና ከእግዚአብሔር ባህሪ ጋር እንደዚሁም ከእግዚአብሔር ፐርፐዝ ዓላማ ጋር የሚጣጣም መሆኑን ፈትነን ማወቅ ይኖርብናል እንዴት እየጸለይን በቃሉ ማለት ነው እግዚአብሔር በቃሉ ነው የምናቀው ቸር ነው እግዚአብሔር ባህሪው ነው አደለ በምኑ ነው ያወቅ ነው በቃሉ ነው ሁሉን ቻይ ነው በምኑ ነው ያወቅ ነው በቃሉ ነው ፍቅር ነው በቃሉ ነው ቅዱስ ነው በቃሉ ነው ስለዚህ ከቃሉ ጋር ጊዜ እየወሰድን እግዚአብሔርን እናቀዋለን በቃሉ ውስጥ ከአንድ ሰው ጋር ስትወጡ ስትገቡ ስትበሉ ስትጠጡ ያን ሰው እያወቃችሁት እንደምትሄዱት ሁሉ እግዚአብሔር የምናቀው በቃሉ ውስጥ ነው እግዚአብሔር ቃሉ ነው እግዚአብሔር አሁን በአካል ከኛ ጋር ሊወጣ ሊገባ አይችልም በመንፈስ ነው ስለዚህ የማይታየውን እግዚአብሔርን የሚተርክልን የእግዚአብሔር ቃል ነው ሀሳቡን ምኞቱን ፍላጎቱን ባህሪውን የሚያስተዋውቀን የእግዚአብሔር ቃል ነው እየጸለይን ቃሉን እያጠናን እያሰላሰልን ጊዜ ስንወስድ እኛ በእጃችን የያዝ ነው እና እያደረግን ያለነው ነገር ወይም እንገባበታለን የምንለው ነገር ከዚህ ከምናቀው እግዚአብሔር ባህሪና ማንነት አንጻር የሚስማማ ነው ወይስ የማይስማማ ነው የፈለገ ህልም አልሙ የፈለገ ራእይ ተመልከቱ የፈለገ ነቢይ እንገራችሁ ከእግዚአብሔር ባህሪና ከእግዚአብሔር ቃል ጋር የማይስማማን ነገር መቀበል የለባችሁም ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ለውጦ ይመጣል አገልጋዮቹስ ራሳቸውን ለውጠው ቢመጡ ምን የሚያስደንቅ ነገር አለ ይላል ጳውሎስ ሰይጣን በትክክል እንደዛ ያደርጋል ቃሉን አጣሞ ይመጣል ራሱን ለውጦ ይመጣል በጣም ወደዛ ነገር ከሄዳችሁ በአካልም ሳይቀር ራሱን የብርሃን መልአክ አስመስሎ ይመጣል በሚችለው ሁሉ ማለት ነው ታዲያ ምንድን የሚጠብቀን በኢየሱስ ስም ነው አይደለም በኢየሱስ ስም እያላችሁ አይደል አንዳንዶቻችሁን ጉርባችሁን ሌሊት አንቆ ስሙን መጥራት አቃተኝ የምትሉት አደለም እንዴ ስንት ሰው አጋጥሞት ያውቃል እንዲ አታውጡ እንዳላሳፍራቸው ማለት ሌሊት መጥቶ አርጎ ይዘት ወድቆበት እዚህ ላይ ሰው በኢየሱስም አይደለም ማለት ነው አለቀልሽ እኮ ያዘሽና እና ማለትም አትቺም አለ የት ትደርሻለች ታዲያ የሚጠራውስ ነፃ ሲኮን አደለም ሲኖር አደለም የሚጠራው የያዘህ እኮ እንዳጠራው ስሙንም እንዳጠራ በምን አባት ብሎ በሱ አይደለም የእግዚአብሔር ቃል ይኖርብን የእግዚአብሔር ቃል ብርሃን ነው ልባችን ያበራዋል? ጌታ ስሙ ይባረክ አሜን ነው የእግዚአብሔርን ባህር የምንካፈልበት ብርሃን የምናገኝበት ከዛ በቃ ሩቅ ነው የሚሆነው ቢመጣ እናንተ መቱ እንደዚህ አያንቃችሁም እናንተ ውስጥ ብርሃን አለ የሚያበራ ብርሃን አለ እዛ ሲመጣ በኢየሱስ ስም ብትሉት ይሄዳል ለምንድን ነው የምትሉት ማለት ስለምችሉ ነፃ ስለሆናችሁ ማለት ነው በውስጣችሁ ግን ዳርክ ካለ መቶ እስኪይዛችሁ ድረስ የሚያስፈራው ምንም ብርሃን የለም ምንም የሚያስፈራው ብርሃን የለም ብርሃን እና ጨለማ ህብረት የላቸው መቶ እያነቃችሁ ያለ ሰዎች ው ሚስጥሩን ነገር ኳቸው ጨለማን አስወጡ ማለት ነው የእግዚአብሔር ቃል ብርሃን ይብራላቸው የቃል ፍች ያበራል ይላል ጌታ ስሙ ይባረክ በአንደርስታንዲንግ ኦፍ ዩር ወርድ ጊቭስ ላይት ማለት ነው ትርጉሙ የቃልህ መከፈት መብራራት መረዳት ለህፃናት ጥበብን እና ብርሃንን ይሰጣቸዋል በቃ በልባችን ውስጥ ይሄን ቃል በጨለማ እንደሚበራ መብራት እየተጠነቀቃችሁ ይላል የእግዚአብሔር ቃል ብርሃን ነው በልባችን እንዲያድር እንዲገዛ ሐሳባችን እንዲሆን እውቀታችን እንዲሆን ጥበባችን እንዲሆን ውሳኔያችን እንዲሆን ስንፈቅድለት ብርሃን በልባችን ይበራል ግልጽ ነው እንጂ ይሄ ስሙን መጥራት ብቻ አይደለም ስሙኮ ታቆታላቸው ግን መጥራት አትችሉም ከእግዚአብሔር ፈቃድ እና መርህ ጋር ተስማምተን ስንኖር በብርሃን እንመላለሳለን ከብርሃን ወጥ አካልን ወዲያውኑ ልጆች ወይ ኃጢአት አታደርጉ ኃጢአት ብታደርጉ ግን በአብ ዘንድ ምን አላቸው የልጁም የኢየሱስ ክርስቶስ ደም ከኃጢአት ምን ይላቸዋል ወዲያው ንጹህ እንደማለት እኮ ነው ወዲያው ማለት ነው ወዲያው ምክንያቱም በጨለማ መቆየት የለብንም በጨለማ ስንቆይ ስሙ አይሰራልንም ሁሉ ነገር አይሰራልንም ብዙ የእግዚአብሔር ልጆች በጨለማ ውስጥ ሆነው ስሙን ይጠራሉ የተለያየ ነገር ያረጋሉ አይሰራላቸውም ስለዚህ ስሙ እንዲሰራልን በብርሃን እንመላለስ ጥላቻ ቂም በቀል እርኩሰት ሃሜት ወንድማችሁን መጥላት በወንድማችሁ ላይ ማሴር እሷ ብላችሁ መንከስ ስለ እሷ ሲነሳ ክፉ ወሬ ማውራት ስለ እሱ ሲነሳ ይሄ ጨለማ ነው ዳርክነስ ነው እንደዚህ እያደረግን ሌሊት መቶ ሊያን ቀን ሲል ወይም አብሮ ሊተኛ ሲል በኢየሱስን ብትላ ለመጀመሪያ ለምን ትጠረዋለ ብሎ ይይዝሃል እንዳጠራው ማለት ነው እናንተ እነማን ናችሁ አላላቸው እንደዛ ማለት ነው በሌሊትም በህልምም እንደዛ ነው የሚለው አንተ ማንነህ ነው የሚለው ስለዚህ ላይት በብርሃኑ እንመላለስ ተባባሉ ጎናችሁ ካለው ሰጋ በብርሃን እንመላለስ እንደ ብርሃን ልጆች ተባባሉ በብርሃን እንመላለስ አሜን ክብር ለጌታ ይሁን ስለዚህ የመጀመሪያው ይሄ ነው ጥሪህ በዛው ስር ጥሪህ ከስጦታህና ከውስጣዊ ፍላጎትህ ወይም ፓሽንህ ጋር አብሮ የሚሄድ መሆኑን መርምር አንዱ ብቻ አይደለም ሁሉንም እንድደምሩት ነው የምናገረው መጀመሪያ ከጠቅላላው እግዚአብሔር ፈቃድ እና ባህሪ ጋር የሚስማማ መሆኑን ከዛ በኋላ ደግሞ ጥሬ የምለው ነገር አጌንስት ሚ ነው የሚሰራው ከእኔ ተቃራኒ ነው ወይስ ደግሞ ፓሽን አለኝ ስለዛ ጉዳይ ፍላጎቱ አለኝ በዛ ጉዳይ ምክንያቱም እግዚአብሔር ለጠራን ጥሪ መፈለግን በእኛ ውስጥ ያስቀምጣል ስጦታን በእኛ ውስጥ ያስቀምጣል ክህሎትም ደግሞ እግዚአብሔር ይሰጠናል ኢንሳይትም እግዚአብሔር ይሰጠናል ሌላ ሰው ማያየውን ምናይበት ሌላ ሰው ግድ ማይለውን ግድ እንዲለን የሚያደርግ ነገር ይኖራል ቅድም እንዳልኩት ያለ ጥሪያችን ስንኖር ግድ የለንም ብዙ ጊዜ ሰዎች ግድ የላቸው የሚሰሩበት መስሪያ ቤት ውስጥ የሚደረግ ነገር ያች የተሰጣቸው ዴስክ አለች እዛች ጋር ይገባሉ ያችን ይሰራሉ ወጥተው ይሄዳሉ ወሩ ሲደርስ ደሞዛቸውን ይቀበላሉ ስት እንደዛ ነው የሚኖሩት ቢ ኖት ኮሊንግ አይደለም ኮሊንጋችን ሲሆን እንደሱ አይሆንም አይናችን ይከፈታል ልባችን ይበራል መሻታችን ግለት አለ ፓሽኔት እንሆናለን ስለዚህ ጥሪ የምንለው ከስጦታችንና ከውስጣዊ ፍላጎታችን ጋር አብሮ የሚሄድ መሆኑን መመርመር ይኖርብናል ለምሳሌ የእግዚአብሔር ህዝብ የእግዚአብሔርን ፈቃድ በማወቅ የአእምሮ መታደስ እንዲያገኝ ፓሽኔት የሆነ ሰው ሊኖር ይችላል ግን ከዚህ ጋር አብሮ የማስተማር ወይም የመመገብ ስጦታ ይሰጠዋል ግልጽ ነው እያልኳቸው ያለ ተቃራኒ አይሆንም እዚህ ጋር ፓሽናችሁ ጥርና ጥሪያችሁ አይቃረንም ማለት ነው እንዳንድ ቼክሊስት መውሰድ ትችላላችሁ ይሄን ለምሳሌ ኦሪ ዘጻት ምራፍ 31 ላይ ከቁጥር 1 እስከ ሶስት እግዚአብሔር ሙሴን እንዲህ ብሎ ተናገረው እይ ይላል ተመልከት ሚታይ ነገር አለ ማለት ነው ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኦሪ ልጅ ባስሌልን በስሙ ጠርቸዋለሁ ባስሌል ጥሪ አለበት በስሙ ምን ብየዋለሁ አለው ከጥሪው ጋር ምን አለ በስራ ሁሉ ብልሃት በጥበብ በማስተዋል በእውቀት የእግዚአብሔርን መንፈስ ሞላሁበት ይላል ይህ ስጦታ ነው አለው ግን ጥሪ ደግሞ አለው ጥሪው ምንድን ነው የእግዚአብሔርን ቤት ስራ በብር በወርቅ በመዳብ የሚሰሩትን ይሰራ ዘንድ የድንኳኑን የማደሪያውን ድንኳን ስራ የቤት ስራ የተሰጠው ማን ነው ባስሌል ነው ከእኔ ጋ ናችሁ ያጥሪ አለበት ከዛ በፊት ግን ይሄ ሰውዬ በስጦታው ይሆናል ሲኖር የነበረው ለእንትና ማረሻ እየቀጠቀጠ ለእንትና ቢላ እየቀጠቀጠ ለንትና ምናምን እየቀጠቀጠ ደሞዟን እየወሰደ ይኖር ይሆናል አሁን ግን እግዚአብሔር ለምን እንደዚህ አይነት ስጦታ እንደሰጠው የሚገባውን ጊዜ አመጣ ጌታ ስሙ ይባረ ጋ ወይ ተመልከተው አለው ው የሚታይ ነገር አለበት ቢኮዝ እኔ ጠርቸዋለሁ የጠራሁት ግን ለዛኛው ሳይሆን ለዚህ ነው ከዛ ባስሌልን ጠራው ሙሴ ከዛ አብሮት ያለውን ሰው ጠራው ያሳየውን ዲዛይን እግዚአብሔር ያሳየውን ዲዛይን ለባስሌል አስረዳው የቤተ መቅደሱ በዛ ጨለማ ዘመን የቤተ መቅደሱ የማደሪያው ድንኳን እቃዎች ታቦቱ መሰዊያው መታጠቢያው ህብስት ማቅረቢያው መቅረዙ ያ ሁሉ የሚገርማችሁ ምንም ማሽን ሳይኖር በዚህ ባስሌል በተባለ ሰው ነው የተሰራው ክብር ለጌታ ይሆን ለምን ብትሉ የተጠራ ሰው ነው ይሄ ሰው ከዛ ምንድነው ብትሉት አሁን የሰራውን እያፈረሰው ሁሉ ሊሰራ ይችላል ፓሽኔት ነው የሚሆነው ስለዚህ እሱን ቼክ ማድረግ ይኖርብናል ሌላው ጥሪ ጥሪህ ፍሬ እያፈራና ለሌሎች በረከት እየሆነ መሆኑን ማረጋገጥ ያስፈልጋል ከስደት ጋር ከመከራም ጋር ከስቃይም ጋር ሆነን የተጠራንበት ስፍራ ላይ ስንሆን ግን ፍሬ ይኖረናል ከብልጽግና ጋር አደለ የምናያይዘው ከፍሬ ጋር ነው ስለዚህ እየሰራሁ ያለውት ነገር ለሌሎች ሰዎች በረከት እየሆነ ነው ወይ መጽናናት እያመጣል ወይ ደስታ ያመጣል ወይ እረፍት ያመጣል ወይ እንደየ ጥሪያችን ማለት ነው ምክንያቱም ጥሪ ማዕከል የሚያደርገው እኛን ተጠሪዎችን አይደለም የተጠራንለትን ሰው ነው ማዕከል የሚያደርገው እግዚአብሔር ሰውን በሚጠራ ጊዜ ለሌላ ሰው እንድንሆን ነው የሚጠራን ለእኛ እንድንሆን አይደለም በዚህ ጥሪ ምክንያት ሀብታም ትሆናለ ትበለጽጋለ ከፍ ትላለ ትታወቃለህ አይደለም እግዚአብሔር የሚለው በዚህ ጥሪ ምክንያት ወይም አንተን በጠራበት ጥሪ ምክንያት ብዙዎች ይባረካሉ ብዙዎች ይጽናናሉ ብዙዎች ይፈወሳሉ ብዙዎች ይመገባሉ ብዙዎች ጥያቄያቸው መልስ ያገኛል በቃ የእግዚአብሔር ጥሪ ማካከል የሚያደርገው የሌላን ሰው ኒድ ነው የተጠሩ ሰዎች ሁልጊዜ ሶሊሽን ሜከር ናቸው መፍትሄ ናቸው ስለዚህ ጥሪ ላይ ከሆንኩኝ ለሆነ አካል መፍትሄ መሆን ጀምር ያለሁ ማለት ነው ችግር ፈች መሆን ጀምር ያለሁ ማለት ነው እኔ ችግር የምፈታው ነገርና ሌላ ሰው ችግር የሚፈታው ነገር አንድ አይነት አይሆንም ግን ችግር እየፈታሁ ነው ባለውበት ቦታ ችግር ፈች ነኝ ማለት ያን ችግር ስፈታ ደግሞ ስጦታ አለኝ ወረቀት ብቻ አይደለም ብዙ ሰዎች በወረቀት ብቻ ነው የሚሰሩት አንዱ ችግራችን እሱ ነው ጥሬ የለም ስጦታ የለም ትምህርት ቤት የሚያበላው ነርሲንግ ነው የሚያበላው አካውንቲንግ ነው የሚያበላው ነው ብቻ የሚያሰራው ሳይሆን ምን የሚለው የሚያበላው የእኔ ጥሪ ሆን ትሰጭኝ ክብር ለጌታ ይሁን ስለዚህ ጥሪያችን ፍሬ እያፈራ እና ለሌሎች በረከት እየሆነ መሆኑን ማረጋገጥ ይኖርብናል አንዳንድ ሰው ሙጭጭ ጭሚልበት የእግዚአብሔር ጥሪ ሁሉ ለሌሎች በረከት ይሆናል ለእግዚአብሔር ደግሞ ክብር ያመጣል ብትሄዱ ፍሬ ብታፈሩ እግዚአብሔር ብዙ ፍሬ ብታፈሩ አባቴ በዚህ ምን ይላል አለ ይከብራል አለ ስለዚህ በፍሬ እግዚአብሔር ይከብራል ምክንያቱም ፍሬ የሚለው ሌሎች ሰዎች ላይ የምናመጣው ኢምፓክት ስለሆነ የምናመጣው አወንታዊ የሆነ ተጽዕኖ ስለሆነ ትርፍ የሆነ ሰው የለም ሁሉም ሰው ለመፍትሄነት ነው በዚህ ምድር ላይ ያለው ጌታ ስሙ ይባረክ ቀጥሎ ደግሞ ማየት ያለብን የእግዚአብሔር ጥሪ ቅድም እንዳልኩት እኔን ማካከል ያደረገ አይደለም ስለዚህ ለማን ነው የተጠራሁት ለማን ነው እየኖርኩ ያለሁት እሱ ራሱ ጥሪያችን ላይ ለመሆናችን ምልክት ነው የምትጠራው ለሌሎች ስለሆነ እና ከዚህ የተነሳ ከነሱ የሚመጣው ግብረ መልስ በተላክበት ስፍራ ላይ ወይም በተጠራበት ስፍራ ላይ መሆንህን አለመሆንህን አመላካች ነው ከኔ ናችሁ ከኔ ናችሁ ወይ ማለት ሁሉም ሰው ሲጠራ የሚጠራለት ችግር አለ የሚጠራለት ሰው አለ ለምሳሌ ቅድም እንዳልነው ጳውሎስ የእግዚአብሔርን ጸጋ ወንጌል እንዲሰብክ ለሀዛብ ተጠርቷል ግልጽ ነው እያልኩት ያለው ከኔ ናችሁ ወይ ስለዚህ ጥሪው የሚመለከተው ህዝብ አለ የማይመለከታችሁ ላይ ሄዳችሁ አይደለም ይሄን የምትመዝኑት ሁሉም ሰው እንዲቀበለው የሚጠራ ሰው የለም ዳት ሰዎች አንዳንዴ ለብዙ ሰዎች በረከት የሆኑትን የመጽናናት ምክንያት የመበርታት ምክንያት የሆኑትን ሰዎች ሌሎች ሰዎች ደግሞ ሪጀክት ያደርጓቸዋል ስለዚህ የተጠሩ ሰዎች ብልሃት ምንድን ነው ብትሉ ወደ ተጠሩለት ሰው ነው እንጂ የሚሄዱት ላልተጠሩት ዘመድ ብትሉ አይሰራላችሁም የቢንያም ወገን ነው ፈሪሳዊ ነው እስራኤላዊ ነው ይፈትነዋል ብዙ ጊዜ ወደ ዘመዶቹ ለመሄድ የዘመዶቼ ነገር ይላል ጳውሎስ በሮሜ ላይ የዘመዶች እኔ የተረገምኩኝ እነሱ ቢድኑ ይላል ግን እግዚአብሔር የጠራው ለማን ነው ለማን ነው የጠራው ለሐዛብ ነው ስለዚህ እስራኤል ሪጀክት አደረጉት ጳውሎስን ጳውሎስ የመናቅ የመጣል ተቀባይነት የማጣት ስሜት አልተሰማውም ምክንያቱም የተላከው ለማን ነው ለሐዛብ ነው ብዙ ጊዜ ብዙ ጊዜ አገልጋዮችን ስንነጋገር እኔ ቀደም ብሎ ስለታየኝ አወራለሁ እኔ ዘመዴም ምንም የተጠራሁለት ህዝብ ነው እየሰማች ነው ወይ በቃ የተጠራሁለት ህዝብ ነው እግዚአብሔር በዘላለም ያስተሳሰረኝ ከተጠራሁለት ህዝብ ጋር ነው ትምህርቴ የሚያንጸው ጸሎቴ የሚያንጸው ምክሬ የሚያንጸው መንገዴ የሚያንጸው ያ የተጠራሁለት ሰው ያልተጠራሁለትን ሰው ፊድባክ አልፈልግም ካልተጠራሁለት ሰው ጋር ከሰላምታ በላይ ጊዜን ማሳለፍ አልፈልግም ኪሳራ ነው እሱ የመጀመሪያው ምንድነ የተጠራ ሰው ብትሉ ብልሃቱ ምትሉ ጊዜውንም ጉልበቱንም ምኑንም የተጠራለት ህዝብ ላይ ፍቅሩንም ገንዘብም ካለው ገንዘቡን እየሰማች ነው ወይ ስለዚህ በጥሬ ላይ ነኝ ወይ ስትሉ የተጠራችሁለትን ሰው ያሳውቃቸዋል እግዚአብሔር ወይም የተጠራችሁበትን ቦታ ያሳውቃቸዋል እዛ የሚመጣ ፊድባክ አስፈላጊ ነው ለዚህ ተጠራው ካት ይሄን ችግር እንድፈታ እግዚአብሔር ጠርቶኛል ካለን ምስክርነት አለ ማለት ነው እየሰማች ነው ምስክርነት አለ ማናደርጋቸው ሌላ አገልጋይ ሲያደርግ እያየን እኛ ማናረጋቸው ምክንያት እንደ ተጠራን ምስክርነት ስላላገኘን ነው ያን ለማድረግ በዛ ኤሪያ ላይ ካልተጠራው እግዚአብሔር ምስክርነት ካልሰጠኝ ምንድን ነው ምስክርነቱ የሰዎች በዛ ለምሳሌ አሁን ነቢይ ብሎ መተንበይ የጀመረ ሰው በትንቢት አገልግሎቱ ኦፊሱ ቤተ ክርስቲያን ልታገኝ የሚገባትን ጥቅም እያገኘች ካልሆነ አልተጠራም ማለት ነው ድርቅ ብሎ ነው የሚተነበየው ማለት ነው ደረቅ ተንባይ ነው ፍጥጥ ብሎ ነቢይ ካልሆንኩ እያለ ነው ማለት ነው በተጠራችሁበት ጉዳይ ለተጠራችሁለት ሰው ለተላካችሁለት ሰው ስትሄዱ ወዲያውኑ ፖዘቲቭ ፊድባክ ታገኛላችሁ ተፈወስኩ ሚል ተባረኩ ሚል ተጽናናሁ ሚል አገር ላይሆን ይችላል እሱ ስቴጅ ስላለው ህዝብ ሁሉ ላይሆን ይችላል ግን በጊዜው ገብቶኛል ስፍራዬ ነው ጥሬ ነው የምትሉት ላይ ግን መልስ አለ መልስ አለ ፕሮስፔሪቲ ላይኖር ይችላል እንደምትፈልጉት ላይሄድላችሁ ይችላል ግን ምልክቶች አሉ የተጠራችሁለትን ጥሪ እያደረጋችሁ እንደሆነ የሚያሳይ ምን አለ ምልክቶች አሉ ፍሬያማነት መብዛት ምናምን ቀጥሎ የሚመጣ ነገር ነው ቢያንስ ግን እናንተ የተጠራችሁለትን እያደረጋችሁ እንዳለ የሚያሳያችሁ ነገር ፊድባክ ያስፈልጋል ግብረ መልስ ያስፈልጋል ግልጽ ነው እያልኳቸው ያለሁት አሜን ነው አሁን አንዳንድ ሰው ሲመክር ሰው ልቡ ርፍ ይላል የተመከረው ሰው የተመከረው ሰው የመምከር ስጦታ አለው የተጠራለት ደግሞ እዛ አካባቢ አይጠፋም ከዛ ሁኔታ ውስጥ መምከር ጥሪ አይደለም ስጦታ ስለዚህ ቼክ ያረጋል መክሬ ተጽናና ሰው ከጥፋት ተመለሰ በረታ ሰዎች ምን አሉኝ ራሳችን ለማሳበጥ አይደለም ፊድባክ የምንፈልገው ግልጽ ነው ምላችሁ እኛ ካልተጠራንበት ሰው ግን ምንም አንፈልግም ይህን ግን ሚዛናዊ ማድረግ አለብን ሰዎች መጠራታችን ማያውቁበት ጊዜ አለ ጌታ የሱስ ክርስቶስ ማንም ስለ እኔ እንዲመሰክር አልፈልግም የሚመሰክርልኝ አንድ አለ እሱም እናንተ የማታውቁት አብ ነው አለ እንደዚ አይነት ወቅት አለ ሰዎች ምክንያቱም እኛ ስናደርግና ውጤት ስናመጣ አይተው ነው እንጂ የሚመሰክሩልን ሰዎች ዝም ብለው ብድግ ብለው አይናችን እህልዋችን አይተው አይመሰክሩልንም ፐርሲው የምናደርጋቸው ነን በተጠራ ነው ጥሪ በተግባር ማለት ነው እግዚአብሔር ከአንተ ጋር ነው እግዚአብሔር በዚህ ጉዳይ ጠርቶሃል እንዲሉ የምናደርገው እኛንን ግልጽ ነው ግን የተላክንላቸው ሰዎች ግን እንደዛ አይደሉም ማንም ቢነቃችሁ የተላካችሁለት ሰው መቤት አድርጎ ጌታ አድርጎ ነው የሚቀበላችሁ ያልተላከላችሁለት ሰው እንደ ጓደኛ አንዳንድ ጊዜ አክብረን ምን ቀበላቸውን ሰዎች አክብረን ሰላም ለማለት ሰውነታችን ተንቀጥቅጦ የት ነው ማገኛቸው ብለን የምናገኛቸውን ሰዎች ያልተጠሩላቸው ሰዎች እንደማንም ማንም ሰው ነው የሚቆጥሯቸው አቶም ሊሏቸው ሁሉ ይችላሉ እንደማንም ሰው ማለት ነው እኔ አልከፋምን ያሁን ተስብሽ እንዴነ ሲላይ መስገን መስገን ብዬ እሄዳለሁ ፓስተር ዬ አንተን እኮ ሳይ በቃ ነብሴ ተጽናናለች የእኔ ዘመዴ ይሄ ነው ያኛው ሀይ ነው ይገባኛል ምን ለምን እንደዚህ አላለኝም እንደዚህ ምናምን ማለት አያስፈልጋችሁም እንደዛ ደግሞ ርካሽ መሆንበት ቦታ አልሄድም ምን ያደረግልኛል ኢየሱስ እኳ አንዳንድ ቦታ የተረገመ ነው አንዳንድ ቦታ ርካሽ ነው አንዳንድ ቦታ እብድ ነው ግን ለሐዋርያቱ ደግሞ በስማ እና ማን ሞኝ አለ እዛ ሚጃጃል አጎት ይሁን አክስት ይሁን አብሮ የፈለገ አይነት ሰው ይሁን ሀብታም ይሁን ምን ይሁን የፈለገ ይሁን ካልተጠራችሁበት ጋር መንዘላዘላ ያስፈልግም እኔን የማክበርና ያለማክበር ጉዳይ አይደለም እየሰማችሁ ነው ጠቃሚ አይደለውም ለዛ ሰው አረባውም ለዛ ሰው ካልጠቀምኩት ካረባሁት ጊዜን በከንቱ ነው ማሳልፈው ጉልበቴን በከንቱ እኔ ምን ጊዜን አባከነኝ ከሱ ጋር ስለዚህ የተጠራችሁለት የምታደርጉት ቦታ ላይ ረፍት ናችሁ ለዛ ሰው ሰላም ናችሁ ለዛ ሰው ክቡር ናችሁ ለዛ ሰው የተወደዳችሁ ናችሁ ለዛ ሰው መፍትሄ ናችሁ ለዛ ሰው ደስታ ናችሁ ለዛ ሰው ክብር ለጌታ ይሁን ኢየሱስ ኮ ነው ከማይቀበላችሁ ሰው ቤት የግራችሁን ትቢ ያራግፋችሁ ምን አለ ውጡ ስለዚህ በጥሬ ውስጥ ነኝ ወይ የሚሉትን በእነዚህ ነጥቦች ማየት ትችላላችሁ አገልግሎታችን ጥሬያችን በጣም እንዲያድግ ከፈለግን ይሄን ማክሲማይዝ ማድረግ ነው ይሄ ዝም ብሎ ሰዋዊ ግንኙነት እኔ ለብዙዎች ምን መመክረው እሱን ነው አይጠቅማቸውም ግን አያውቁትም እንትና መደዋወል ወደ አጀንትና ጓደኛ ምናምን ምን ረዳሽ በዘላለም ጥርሽ ውስጥ እንዴ ምን አትራፊ ያደረገሽ ከዝንትና ጋር ጓደኛ መሆንሽ አብረሽ መብላትሽ አብረሽ መጠጣትሽ መደዋወልሽ ማውራትሽ ከዘላለም ሃሳቡ ከጥርሽ ጋር ግባት ማይሆን ከሆን አይጠቅምሽም እግዚአብሔር ሲባርክሽ ቴክስት አድርግላቸው በገንዝ ሞባይል ባንኪንግ የገባው ይገባዋል በቃ ሞባይል ባንኪንግ አለ አደለ ጌታ ይባርክሽ ጌታ የባርክህ ወዳሃለው ጌታ ሄን እንድሰጥ አሳስቦኛል ቴክስት አሜን ወይ እየሰማች ነው ጊዜ ውስን ነው ሪሶርስ ውስን ነው ውስን ነው እኔ ራሱ በሳጫለሁ አንዳንዴ በጣም ማከብራቸው ሰዎች ያልሆነ ጓደኛ ይዘው እናንተ ልታገኙ እጃችሁ እየተንቀጠቀጠ ሰላም ልትሉ ትሉ ያልሆነ የሚሰዳደውት የሚቀላለዱት ጋር ስታያቸው ለእናንተ የከበረው ያ ሰው ያልተላከበት ሰው ጋር ሲሄድ ርካሽ ነው ገብቷችኋል እያልኩ ያለ እግዚአብሔር ያላከበት ቦታ ላይ ሲሆን ያ ርካሽ ነው ከዛ ሰው ጋር ብዙ ጊዜ ማሳለፍ አስፈላጊ አይደለም ፊድባክ አስፈላጊ ነው ከነዚህ በኋላ ግን እመጣበት ቢቃወመኝ ሰው ጥሬና ባይቀበለውስ ይሄም በዚህ ጉዳይ እርግጠኛ እናንተ የተላካችሁለት መፍትሄ እንድትሆኑ የተሰጣችሁ ሰው ከተቀበላችሁ ያኛው ሰው ጆሮዬ አይሰማውም ጆሮችንም መስማት የለበትም የፈለገ ማለት ይችላል ለፈለገ መና እየሰማችሁ መሳቅ ነው ብላችሁ ደግሞ በዚህ እንደዚህ ያለ የሚገርም እኮ ነው ከዛ ወጥቶ ደግሞ የሆነ ነገር ሲል ይሄ ማለት ምናምን እንደዚህ ያለ አይገርም አል በቃ እንደ ኮሜዲያን አይታችሁት ስቃችሁ ታልፉታላችሁ ምንም የሚያመጣው ችግር የለም በእናንተ ላይ ምንም ክብር ለጌታ ይሆን በጥሬ ላይ መገኘቴን ወይም ጥሬ ላይ መሆኔ እንዴት አውቃለሁ? አሁን በምላችሁ ነገር አንዳንዴ መፍትሄን እንድንሆን እግዚአብሔር አሰማርቶን እያለ ሰዎች የሚሰጡትን ግምገማ ሰምተን በቃ እንለቃለን እኔ የምፈልገው ይሄን ነው እንጂ እዚህ ጋር መሆን አልፈልግም ለምን ሰዎች ይሄን ቦታ በቃ እዚህ ሲሆን ነው ስሜ እንዲህ ሲጠራ ነው እንዲ ሲሆን ነው በቃ ለእኔ ኖ እግዚአብሔር ያለን ቦታ እንሆን እሱ ነው ፋይናሊ ዋጋ የሚያሰጠን አሜና እስኪ የገባዋለን እያልኩ ያለሁት አታጨብጭቡ ጌታ ይባርካቸው ማለት የፈለግኩት ምንድ ነው ብዙሃኑ አክሰብት ያደረገው አንቱ የሚለው ስራ ይኖራል አገልግሎት ይኖራል እሱን ካልያስኩኝ ተቀባይነት የለኝም ብለን ማሰብ የለብንም ስራው ይፈልገናል አሜን ነው የተጠራንበት ምን ይለናል ይፈልገናል በቃ እሱ ላይ ማተኮር ያስፈልጋል ጥሪህ ላይ አተኩር ተባባሉ እርስ በርሳቸው እግዚአብሔር የሰጠህ ላይ አተኩር በሉ የተሰጠኝን የጸጋ ወንጌል መመስከር ምንል ዘንድ እፈጽም ዘንድ አደለ ያለው አንድ ነገር ብዬ ልለፍ ወደሚቀጥለው ነጥብ አሁን ጳውሎስና ጴጥሮስ ላወዳደርላቸው ጴጥሮስ ማለት በተገረዙት መካከል ነው የሚያገለግለው አስራት ይሰጣሉ መባይ ይሰጣሉ መቸም እናንተ ፓስተር ስላልሆናቸው አይገባቸውም ይህ አይነት ነገር አስራት ለምን የተማሩ ናቸው በእግዚአብሔር ስርዓት የኖሩ ናቸው አይሁድ ናቸው ገና ኢየሱስ ብቻ ካሉ እንዲያውም ድብን አድርገው ምን ማድረግ እንዳለባቸው ያውቃሉ ዋናው ኢየሱስ መሲ ነው አይደለም የሚለው ላይ ነው ክርክሩ እንጂ መሲ ነው ካሉ በኋላ በጣም በጣም በቃ በአንዴ ነው የሚበራላቸው ኤብሪቲንግ ስለዚህ ምንም አታስተምሯቸውም አስራት ስጡ መባ ስጡ አገልጋይ ያርጉ እንደዚህ ለቤተ መቅደስ ለምን አትሏቸውም ኤክስትሪምሊ የሚያውቁ ሰዎች ናቸው እየሰማች ነው ስለዚህ ስለዚህ ለነሱ መላክ ማለት ቀላል ነው ማለት ነው ወደ አህዛብ ስትሄዱ ግን ገና አዛብ ናቸው የእግዚአብሔር ቤት አምልኮ ስርዓት ምንም የማያውቁ ሀሁ የማያውቁ ናቸው ስለዚህ ድንኳን እየሰራ ራሱን እያስተዳደረ ለእነሱ ወንጌል መስበክ ነበረበት አስራት አይሰጡም መባ አይሰጡም የእግዚአብሔር አገልጋይ ብለው ይገባዋል ሌዊ ነው ሚል አያውቁም እነዚህ አሕዛቦች እየሰማች ነው ጳውሎስ ግን ደሞዝ የሚሰጠኝ የለም አስራት የሚሰጠኝ የለም ስለዚህ አልሰብክም እኔ ወደ አይሁድ ነው የሚሄደው እነሱ ሲሄድ የፍቅር ስጦታ የምን ስጦታ ብለው ያሸክሙኛል አይልም ጥሪ ነው ምንድነው? ነው እስኪ በሉ ጮክ በሉና ጥሪ ነው ጌታ ስሙ ይባረክ ጥሪ የገባው ሰው እንደዚህ ነው የሚሆነው እንደዚህ ነው የሚሆነው ፈበረብል የሆነ ኮንዲሽን አይደለም የሚፈልገው ወይም ደግሞ የምቾት ቀጠና ፈላጊ አይደለም የተጠራ ሰው አሜን ነው እንዲያውም አንዱ ወደ ጥሪ ለመድረስ ኮምፎርት ዞን የሚባለውን ለመውጣት ፈቃደኛ መሆን ያስፈልጋል በጣም ፈቃደኛ መሆን በጣም ያስፈልጋል ጌታ ስሙ የተባረከ ይሁን ልቀጥል ከኔ ናችሁ ወይ ስለዚህ ግብረ መልስ ማለት ለእነርሱ ጥያቄ መልስ ነህ ወይ መፍትሄና መጽናናት የምታመጣ ሰው ነህ ወይ በተሰማረህበት ማለት ነው ሌላው ነጥብ ደግሞ የእግዚአብሔር አብሮነትና ምሪት መኖሩን አረጋግጥ እግዚአብሔር በጠራህ ጉዳይ ላይ እሺ ብለህ ምላሽ ስትሰጥ የእግዚአብሔር አብሮነት ካንተ ጋር ይሆናል እግዚአብሔር ደግሞ ሁል ሁልጊዜ ይመራሃል ፈተናም ቢኖር መከራም ቢኖር አብሮነቱ ግን ከዛው ጋር ይሆናል ለምሳሌ የሐዋርያት ስራን ብትመለከቱ ምዕራፍ አምስትን ምዕራፍ አራትን ይገረፉ ነበር እስር ቤት ይጣሉ ነበር እነ ጳውሎስንም ብትመለከቱ የሐዋርያት ሥራ ምዕራፍ 16 ወይን ቤት ተጠለው ነበር ተገርፈው ነበር ተቸንክረው ነበር ነገር ግን እግዚአብሔር አብሯቸው ነበረ የእግዚአብሔርን ትብብር ያዩ ነበር ከተግዳሮቱ ጋር ከፈተናው ጋር ሆኖ ፈተናው እያለ ተግዳሮቱ እያለ ግን የማን አብሮነት ነበረ የእግዚአብሔር አብሮነት ነበረ የእግዚአብሔርን ከኦፐሬሽን ማታዩበትን ነገር ፖዝ ማድረግ ያስፈልጋል የእግዚአብሔርን ትብብር የማናይበትን ማንኛውንም ነገር ጾም ብለን መጠየቅ መጸለይ መጾም ፊቱን መፈለግ ፈቃድ ነው ወይ እያደረግኩ ያለሁት ነገር ማለት ያስፈልጋል በፈቃዱ ላይ ስንገኝ ሁልጊዜ እግዚአብሔር አብሮነቱን አብሮነቱን ያሳየናል ታምራቶች ይኖራሉ በችግር ላይ እያለን ታምራቶች ይኖራሉ በፈተና ውስጥ እያለን ታምራቶች ይኖራሉ በእጦት እያለን አቅርቦቶች ይኖራሉ በዚህ ቸርች ላይ ብዙ ጊዜ አውርቻቸዋለሁ አስደናቂ የሆኑ የአቅርቦት ጊዜዎች እኔ ድሮ ሰው አቀረበ እግዚአብሔር አደረገ ሲል እቀና ነበር ብያቸዋለሁ እግዚአብሔር አረገልኝ አከናወነልኝ ጣልቃ ገባልኝ ሰው ሲፈወስ አይቻ ቃሉ ግን እንደዚህ ባለ አይቻላቅ እና ለምሳሌ አንዱን ብነግራችሁ የቤት ክራይ የምንከፍለው የለም ቢኮዝ በዛ ሰዓት መባ የሚሰበሰበው 30 ብር 37 ብር ስልሳ ብር ለዛውም አንዳንድ የተባረኩ ወገኖቻችን አስር ብር የሰጡ እንደሆነ ነው በወር ደግሞ አስራታቸውን ሲሰጡ መቶዎች ብር ይገባል ስለዚህ ለምንም አይሆን ለምንም ግን ጊዜያችን ሰተናል የእኛ ፋሚሊ ቸርች ደግሞ ተከራይተናል አዳራሽ ቢባል እንደዛ እና አንድ ጊዜ ያስታውሳለሁ ቤት ማለት በነገራችን ላይ ትክክል ጥሪያችሁ ላይ ስትሆኑ የውስጥ ሰላም እና ደስታም አላችሁ የውስጥ ደስታ ድፍረት ሰላም አላችሁ ምንም ባይኖራችሁም ማለት ነው እና አንድ ጊዜ በጣም ሁለት ጊዜ የገረሙኝ አካፍያቸው አቃሉ አስባለሁ አንድ ጊዜ በጣም ቀኑ ደርሷል ሰውየው በጣም ኮስታራ ነው ደግሞ የእኛ ባህር አለ እኛ ደሞ ምንም ሰውን እንዲጠይቀንም አንፈልግም ቤት ክራዩ ደርሷል ዛሬ እና ነገ ነው መከፈል ያለበት በዛ ውስጥ ማንም ምንም አያቅም ይኖር አይኖር ግን ምንም አምስት ሳንቲም የለም አምስት ሳንቲም የለም በጊዜው ከየት እንደሚመጣም አላቅም እና እንዳትሉ እግዚአብሔር ባርካቸው እኔ ያላልኩት እናንተ እንዳትሉ ለቅሶ ቤት እንዳታስመ እኔ በጣም እንዳልመሰክር እራሱ አንዳንዴ የሚል ሰው አለ እና እግዚአብሔርን ታማኝነት ከሆነ እያወራ ያለሁት ክብር ለጌታ ይሁን እና አራት ኪሎ አንድ ወንድም ጋር ተቀጣጥረን እዛ ቁጭ ብለን ወንድም ስላችሁ አገልጋይ ነው እያወራን እያለ ስልክ ተደወለ እና ስልኩ ያው እንደዚህ እንትን ስልክ አይደለም ተደወለና ተስፍሽ አለኝ አሁን ብር ልክ ያለው እና ወስደህ ለአንዳንድ ነገር አድርግ ይሆን ሶማሌ ተራ እንዲ እንዲህ አይነት ሰው አለ ስልኩ ይሄ ነው አሁን ውሰድ አለኝ አሁን ይህን ለመናገርም ይከብዳል ምክንያቱም ያለቀ ሰዓት ነው ሰውየው ደግሞ ሁልጊዜ ሰበብ የሚፈልግ ነው ነገ ውጡም ሊመጣ ይችላል እናጣም ገረመኝ በጣም ደነቀኝ ነገርኩት አብሮኝ የተቀመጠው ሰው ያን ሚስጥር አያቅም ነገርኩት ተነስቼ ሮጬ ሄጄ ተቀብዬ መጣው በደስታ ከፈልኩ ማለት ነው በደስታ ይሄ ብዙ ጊዜ ነው እግዚአብሔር የጠራችሁ ስፍራ ላይ ስትሆኑ አብሮነቱን በፈተና ውስጥም እያላችሁ በጦትም ውስጥ እያላችሁ አብሮነቱን ግን እግዚአብሔር ያሳያቸዋል ዛሬ እንደዛ አይደለንም ዛሬው ሌላ ነው የትናንት ሌላ ነው እየሰማች በዛ ጊዜ ግን እግዚአብሔር አለሁ ይህ ስራ የኔ ነው እያለን ነው ያንተ ስራ አይደለም እያለን ነው ስለዚህ የእግዚአብሔርን አብሮነት ማየት ለኮምፕሌን አይደለም ሪሊ እግዚአብሔር እየተባበረኝ ነው ወይ በዚህ ጉዳይ ሜካፕ ሰርተንም አይደለም በትክክል ጀኒውን ሆነን በዚህ በምሰራው ነገር ፍሬ እየሰጠኝ ነው ወይ አብሮነቱን እያሳየኝ ነው ወይ እንጂ ሰው በጣም የሚያደንቀው ነገር ላይ ለመሄድ መጋደል የለብንም እግዚአብሔር የሰጠን ነገር ላይ አሜን ነው ስለዚህ እግዚአብሔር አብሮነትና ምሪት ምሪት ይሰጣል እኔ በዚህ አገልግሎት በጣም ከሚገርሜ ነገር እግዚአብሔር ምሪት አሳቶን አያቅም ይመራናል ጌታ ስሙ ይባረክ በቃ ብቀጠየቅ ነው ይነግረናል የእሱ ስራ ነው የተጠራንበት ነው ምናስተምረውንም ሲሆን ጌታ ሆይ ምን ላስተምር ይመጣል ይመጣል ድምፅ ይመጣል በሚገርም ሁኔታ ማለት ነው ርእሱ ይመጣል ድምፁ ይመጣል መገለጡ ይመጣል ቤተ ክርስቲያኑ ከየት ወደ የት ነው የሚሄደው አገልግሎቱ መቼ ምንድን ነው የሚደረገው ይመጣል እንደ ሰው ቁጭ ብለን የአመት እቅድ ምናምን አይደለም የሚመራን ድምፅ ነው የሚመራን ይሄ ለሁሉ የሚሰራ ነው ለእኛ ብቻ አይደለም ሰው በተጠራበት መስመር ላይ ሲገባ የእግዚአብሔርን ትብብር ያያል ጌታ ስሙ ይባረግ እስኪ በሎ የእግዚአብሔር ትብብር በሎ እስኪ የእግዚአብሔር አብሮነት በሉ በተጠራውበት ስፍራ አለ በሉ በተጠራችሁበት ነገር ሁሉ በዛ ላይ ስትገኙ እግዚአብሔር አብሯችሁ ይሆናል ስለዚህ በጥሬ ላይ ነኝ ወይ ካላችሁ ው አሁን ብዙ ጊዜ እንግዲህ የሚሰማኝ ሰው የሚመለከተው ይሁን አይሁን እግዚአብሔር ነው የሚያውቀው እኔ ብዙ ሰዎች መክር ያውቃለሁ ማለት ተሻምተን ተጋፍተን ቦታ እግዚአብሔር የሚሰጣችሁ ቦታ መጋፋት አይጠይቅም መጋደል አይጠይቅም ወንድማችሁ መግፋት አይጠይቅም ቤተ ክርስቲያን መገንጠል አይጠይቅም ሪሊ እግዚአብሔር ጠርቷችሁ ከሆነ ከሰው ጋር አያጣላችሁም ከሰው ጋር አያጋጫችሁም ከቤተ ክርስቲያን ጋር አያጋጫችሁም የእግዚአብሔር ጥሪ ንጹህ ነው ጌታ ስሙ ይባረግ ምንድነው አልኩኝ ነገሩኝ እስኪ እኔ ይህንነው ነው ማምነው አሁን አይደለም ቸርች ስለምመራ ይህን ቸርች እንዳይገነጠል አይደለም ማወራችሁ እማምነው ስለሆነ የሄድኩበትም ስለሆነ ነው ምነግራችሁ እግዚአብሔር ሲጠራ እንደዛ ነው ይሄ ብዙ ጊዜ አውርተናል ይሄ ቸርች ሲጀመር ባዶ ነው የነበረው ሴል አልወሰድንም የቤት ህብረት አልዘረፍንም ሰዎችን አባብለን ኑ ብለን አላስኮበለልንም ቢኮዝ ዊ ብሊቭ እግዚአብሔር ጠርቶን ከሆነ አብሮን ይሰራል ብለን አምነናል ዛሬ ለምስክርነት አብቅቶናል ሪሊ አብቅቶናል ካልጠራኝ አይሆንም በቃ አይሆንም ካልጠራኝ ደግሞ ይዝጋው ቅድም ብለናል ከእግዚአብሔር ባህሪና ከቃሉ በሚቃረን መንገድ እግዚአብሔር አይመራንም ሾልካችሁ ገብታችሁ የሰው ቸርች ውስጥ ቦርቦራችሁ የፓስተሩን የቸርቹን ስም አጠፍታችሁ ደጋፊ አግኝታችሁ ገንጥላችሁ ሄዳችሁ ይሄ እግዚአብሔር ምሪትም አይደለም የእግዚአብሔር ጥሪም አይደለም ይሄ እግዚአብሔር ሲጠራ በጽድቅ ይጠራል በጽድቅ እንድትሰለጥኑ ያደርጋቸዋል በጽድቅ ማንንም ሳትገፉ ማንንም ሳትቀሙ ግልጽ ነው እያልኩት ያለ አብሮነቱን እያሳያችሁ ማለት ነው ደግሞ ይ ቢሊቭ ብሊቭ እግዚአብሔር ስለጠራኝ ብላችሁ ማመን አለባችሁ እስኪ ከኔጋ የሆነ እእንእ ጭብጨባ ሳይሆን እጅ ነው ፈልገው ጌታ ይመስገን አሜን ነው እስኪ በሉ እግዚአብሔር ከጠራኝ በሉ እስኪ ማን ይቋቋመኛል ምን ይቋቋመኛል በሉ እስኪ የዚህ ቤተክርስቲያን ምስክሮች አሉ እዚህ እንዳለ አብረውን የሄዱ ማለት ነው ምስክሮች አሉ እነዚህን ሁሉ አመታት አብረውን ያሉ ቅዱሳን? የምለው ውሸት አይደለም እግዚአብሔር አምላክ በጠራን ጥሪ ላይንን ወይ ያለ ነው ሰው ይገፋቸዋል እንጂ እናንተ ተጋፍታችሁ ወንበራት ይዙ ሰው ይገፋቸዋል እንጂ እናንተ ተሻምታችሁ ይሄ እኮ ነው ለሰው ነው የምንጠራው ሰውን ገለን አንሾምም ሰውን ገፍትረን አንሾምም በሰው ላይ እጃችን እንዲንዲህ እያልን አይሆንም ለሰው ነው ጥሪ እስኪ በሉ ጥሪ ለሰው ነው በሉ እስኪ ለማን ጥቅም ነው ለሰው ጥቅም ነው ለሰው ሰላም ነው ለሰው ስኬት ነው ክብር ለጌታ ይሁን ተግባብተናል ጥሬ ሰዎች ባይቀበሉትስ መጠራቴን ባይቀበሉስ ወይም ጥሬን ባይረዱትስ በሁለት ምክንያት ሊሆን ይችላል ይሄ አንደኛ ጥሪያችሁን ስራ ላይ የምታውሉበት ጊዜው ላይሆን ይችላል አለጊዜው ሲሆን ሰዎች ላይረዱን ይችላሉ በጊዜው ሲሆን ሁሉን ነገር እግዚአብሔር ያስተካክላል አልጋ ባልጋ ያረገዋል ማለት ሳይሆን ጥሪያችሁን የሚቀበል የተዘጋጀ ሰው ይኖራል ምንም ይሆን ምን ይኖራል ስለዚህ የጊዜ ጉዳይ ሊሆን ይችላል ሰዎች ጥሪያችን የማይቀበሉት ሁለተኛ ጥሪያችን የማይቀበሉት ጥሪያችን ስለማይመለከታቸው ሊሆን ይችላል ግልጽ ነው ዝም አላቸው ጥሪያችን ምን ስለማይላቸው ስለማይመለከታቸው ሊሆን ይችላል ስለዚህ ሁለቱን መለየት ይኖርብናል ማለት ነው ሰዎች ከኛ የሚጠብቁትን በተመለከተ በተለይም ከኛ ጥሪ የራቀ መጠበቅ ካላቸው ይህ መጠበቃቸው ከመስመር የሚያስወጣን ከሆነ ለምሳሌ ፋሚሊ ጓደኛ ቤተ ክርስቲያን የተለያየ ሰው እግዚአብሔር እኛን ከጠራን ውጭ ሌላ የሚጠብቅብን ከሆነ በተቃራኒው ከሆነ እግዚአብሔር ከጠራን ነገር የሚያጎለን ከሆነ አባቴ እናቴ በእኔ ህይወት ላይ የምታልመው የምታስበው ነገር እግዚአብሔር ለእኔ ካሰበው የሚያወጣኝ ከሆነ ግን ምንድነው ማድረግ ያለብን የሚለውን አሁንም ከእኔ ጋ እንዴ አንደኛ ተጠሪነታችን ለእግዚአብሔር መሆኑን መገንዘብ ይኖራብናል ጥሪ በእኛና በእግዚአብሔር መካከል ያለ ጉዳይ ነው የፈጠረን የተፈጠርንበትን ዓላማ ያዘጋጀልን የዋጀን ለተለየ ሥራ የጠራን እግዚአብሔር ነው ለጠራን ስራ የሚያስፈልገውን ስጦታና ችሎታ የሰጠን እግዚአብሔር ነው መስማትም መታዘዝም ያለብን በመጀመሪያ ለማን ነው ለእግዚአብሔር ነው እስኪ በሉት በመጀመሪያ ለማን ነው ለእግዚአብሔር ነው ጌታ ስሙ ይባረክ ሐዋርያት እንደዚህ ያሉ የሐዋርያት ሥራ ምዕራፍ 5 ቁጥር 29 ጴጥሮስና ሐዋርያት መልሰው አሉ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ተጠያቂነታችን ለህዝቡ ነው ተጠሪነታችን ለእግዚአብሔር ነው እግዚአብሔር ነው የጠራንም የሚጠይቀንም ስለ ጥሪያችን ማን ነው እግዚአብሔር ነው ይሄን ማወቅ አለብን ሰዎች በጥሪያችን ላይ ቢቃወሙ ባይቀበሉን የመጀመሪያው ይሄን ነጥብ መረዳት አለብን ጥያቄ ይኖራል ብዬ ነው ይሄን እየመለስኩ ያለውት ጥያቄያችሁ ነው ብዬ አስባለሁ የብዙዎች ሰዎች ጥያቄ ስለሆነ አንዳንድ ጊዜ እንዳልኩት ጥሪያችንን ሰዎች ለመቀበል በጣም ሊያዳግታቸው ይችላሉ የቅርብ የሆኑ ሰዎቻችን እግዚአብሔር ለእኛ ያለውን የህይወት አጀንዳ እኛ ልብና እግዚአብሔር ነው የሚያውቀው እያ ላይመስላቸው ይችላል ትቢተኛ አሉት ዳዊትን አርፈ ቁጭ በላሉት እና ትቢተኛም ልንመስላቸው የማይመጥነንን ነገር የተመኘን ሊመስላቸው ይችላል በዚህ ጊዜ ከእግዚአብሔር እንደሆነ እርግጠኛ ከሆንን መረበሻ የለብንም ማለት ነው መታወክ የለብንም ተስፋ መቁረጥ የለብንም ማለት ነው ክብር ለጌታ ይሁን ዮሐንስ ወንጌል ምዕራፍ አምስት ቁጥር 34 ላይ እኔ ከሰው ምስክር አልቀበልም ማለት ስለሚቃወሙት ማለት ነው ከሰው ተቀባይነትን ማግኘት መፈለግ ከባድ ነገር ነው ወደ ጥፋት ይወስዳል አፕሩቫል ከሰው መፈለግ ከቅድሙ ጋር እንዳይጋጭባችሁ ግን ዮሐንስ አምስት ከአባአንድ እስከ አርባ ሁለት ከሰው ክብርን አልቀበልም አለ ጌታ ኢየሱስ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃለኋ አለ ሁለተኛ ጥሪህ ጥሪህን ለሌሎች በአክብሮትና በግልጽ አካፍል ጥሪያችንን ሰዎች እንዲቀበሉ ከፈለግን ለማን መቼ ነው ማካፍለው የሚለውን ማወቅ ይኖርብናል ወይኔ ጊዜ ቢኖር በደንብ ባስተምር ደስ ይለኛል በዚህ ጉዳይ ግን መጨረስ አለብኝም ከኔ ጋናችሁላችሁም ጥሪያችንን ለሚመለከታቸው ሰዎች በግልጽ እና በአግባቡ ማብራራትና መግለጽ ይኖርብናል ሰዎች እዛ ውስጥ ከጥሪያችን ጋር አብረው የሚቆሙ እግዚአብሔር የላካቸው ሊኖሩ ይችላሉ እየሰማች ነው ነህሚያን መጽሐፍ በደንብ አንብቡት ነህሚያ የኢየሩሳሌምን መፍረስ ቅጥሯን መፍረስ በዛ ደግሞ ወደ ግዞ ሳሄዱ የቀሩ ቅሬታዎች ያለባቸው የደረሰባቸው መከራ ከዛ ከመጡ ወንድሞች ከሰማ በኋላ ከባድ ሀዘን ውስጥ ወደቀ ከዛ በዛ ሀዘን ውስጥ ሆኖ ወደ ንጉሱ ጠጅ አሳላፊ ስለነበር ወደ ንጉሱ ሲገባ ንጉሱ አየውና ፊትህ ያለ ወትሮ አዝኗል ይሄ ቀላል ነገር አይደለም ምንድን ነው አለው ያኔ ለምን ፊቴ አይዘን የአባቶቼ አገር ከተማ ኢየሩሳሌም ፈርሳ ህዝቧ ሆኖ እንዴት ልቤ አይዘን ብሎ ነገረው በዛን ጊዜ የሆነለትን ታቃላችሁ በልቡም ጸለየ የአምላኩ የእግዚአብሔር እጅ በንጉሱ ላይ መጣ ከዛ ምን ትፈልጋለህ ታዲያ አለው ብሄም ባያካፍል ኑሮ ምን ትፈልጋለህ የሚለው አይመጣም ነበረ ግን ላገኘው ሁሉ አይደለም የሚያካፍለው ጊዜ ለም እንጂ ያሳያቸዋለሁ ጊዜ አይቶ ቦታ አይቶ ለማን ምንድን ነው ማካፍለው መቼ ነው ማካፍለው የሚለውን በደንብ የሚያቅሰው ነው ነህሚያ ማለት ከዛን ንጉሱ አዘዘለት በጉዞ የሚጠብቁት በስራው የሚተባበሩትን ነገር አዘዘለት ይሄ ደግሞ ቀጥሎ ወዳለው ስቴፕ እንዲሄድ መራው ምንድነው የመራው ብትሉ ቀጥሎ ለእስራኤል ሽማግሌዎች መጀመሪያ አነገራቸውም። ስቴፖች አሉ ምናልባት ሌላ ጊዜ በነግራቸው ይሻላል ሄዶ አየ ቅጥሯን ሁሉ ዝሮ ጎበኘ ህዝቡ ያለበትን በይኑ በወሬ ነበር የሰማው በአይኑ አየ ካየ በኋላ ነው የእስራኤልን ሽማግሌዎች ጠራና ሁለት ነገር ነገራቸው አንደኛ እሱ በአይኑ አይቷል በስማ በለው አይደለም ሁለተኛ እግዚአብሔር ከእሱ ጋር እንደሆነ በንጉሱ ላይ እግዚአብሔር ተጽዕኖ አድርጎ መፍትሄ አምጥቷል አሳይቶታል በእኔ ላይ ካለችው መልካም እጅ የተነሳ ንጉሱ ይሄን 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 ነገር አድርጎልኛል ግን ኢየሩሳሌም ቅጥሯ ፈርሷል ህዝቡ በዚህ አይነት ስቃይ ውስጥ ነው ያለው ስለዚህ እግዚአብሔር ከእኔ ጋር ነው ከእኔ ጋር መሆኑን በዚህ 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 አረጋግጦልኛል ክብር ለጌታ ይሁን አሁን እኛ ከመለመን ነው የምንጀምረው ችግራችን እሱ ብዙ ጊዜ ሰዎች ራእይ ያለኝ ገንዘብ ስጡኝ ነው አያምኑንም ሰዎች እንደዛ ሲሆን ነህሚያ ወደ እስራኤል ሽማግሌዎች ሄዶ ራይ ያለኝ ገንዘብ አምጠ አላለም እግዚአብሔር እሱን ምን አድርጎኛል ባርኮኛል ከኔ ጋር ናቸው ወይ በቃ እንነሳ አሉ እንስራ እግዚአብሔር ምን ይልልናል ያከናው ሽማግሌዎች ወዲያው እጃቸውን ሰጡ ስለዚህ መቼ ለማን ምን እንደምናካፈል ነህሚያን ሌላ ጊዜ ነግራቸዋለው ነህሚያ ሙሴ ስታዩ ሙሴ ለህዝቡ ሄዶ ያካፈለውና ለእስራኤል ሽማግሌዎች ያካፈለው አንድ አይነት አደለም ነህሚያ ለህዝቡ ሄዶ ያካፈለውና ለሽማግሌዎች ያካፈለው አንድ አይደለም እየሰማች ነው ወይ ጊዜውም አንድ አደለም ሙሴ ወደ ህዝቡ ወደ እስራኤል ሽማግሌዎች ሲሄድ ባዶ እጁን አልሄደም ባያምኑብኝስ እግዚአብሔር አላከህም ቢሉኝስ አለ ትክክል ነው ሰዎች ባያምኑብን እግዚአብሔር አላካችሁም ቢሉን የምንሰጠው ነገር መኖር አለበት ከእኔ ጋር ናችሁ እመኑኝ እመኑኝ አይደለም ማለት ያለብን እግዚአብሔር ከእኔ ጋር መሆኑን በዚህና በዚህ በዚህ አረጋግጫለሁ እግዚአብሔር ከእኔ ጋር ነው እግዚአብሔር ለዚህ ነገር የጠራኝ መሆኑ በዚህ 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 ምክንያት እርግጠኛ ነኝ እግዚአብሔር የጠራኝ ይመስለኛል ገንዘብ ግን የለኝም ባዶ ላይ ነው ያለውት ስለዚህ ገንዘብ ስጠኝ ስትሉት እግዚአብሔር አልጠራህም ዞር በል ነው የሚላችሁ ምክንያቱም ገንዘቡ መስጠት አይፈልግም እስኪ ዛሬ አንድ ሽብር የሚሰጥ ሰው ከእኛ ጉባኤ እጅ አሁን ለዚህ ቤተ ክርስቲያን አንድ ሺ የሚሰጥ አሁን አንድ ሺ የሚሰጥ አንድ ሺ የሚሰጥ የለም እስኪ እጃችሁን አሳዩኝ አንድ ሺ የምትሰጡ እስኪ ዞር በሉና ይሄን ሁሉ ሰው ይዩት አንድ ሺ ሊሰጥ እጅን ያነሳውን በደንብ አንሱት ያነሳችሁ በደንብ አንሱት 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 የዛሬ ስምንት ዓመት አንድ ሺ ብትሰጡ ይባል የመጣው ሰው የሐሰተኛ አስተማሪ ነው ብሎ ነው የሚሄደው ይሄ ገና ገንዘብ አይሆንም አይሆንም ጊዜው አይደለም እኔ ለአንድ ሰው ጥበብ ካካፈልኩት ይበቃዋል ብዬ ነው ማስበው ሄዶ እግዚአብሔር እንደዚህ ካሉ አለው እና አለውና ሀይል አስታጠቀው እችን ምልክት ለእስራኤል ሽማግሌዎች ምን በላቸው አሳያቸው እችን ምልክት ምን በላቸው አሳያቸው እኔ እንደተናገርኩ? እኔ እንደጠራው ያን ጊዜ ያውቃሉ የሙሴን ምልክት ማሳየት አይጠበቅብንም ግን እግዚአብሔር ምልክት ይሰጠናል በጠራን ጥሪ እሺ ስንል ምን ይሰጠናል ምልክት ይሰጠናል ለሚመለከተው ሰው ሄደን ስናካፍል ያ የሚመለከተው ሰው እንዲያምነን የሚያደርግ ምልክት እግዚአብሔር ይሰጠናል ክበላ ጌታ ይሁን ስለዚህ ምንድን ነው ማድረግ ያለብን ሰዎች ባይቀበሉን ይሄን ነው አንዱ አንዳንዴ ዮሴፍን ታስታውሳላችሁ ያለ ጊዜው ለወንድሞቹ ያየውን ራእይ እንዳለ ዘረገፈላቸው እናትና አባትየው ምን አለ እኔና አባት ወንድሞች መተን እንሰግድ ይሆናል ወንድሞቹ ግን ሲረዱ ይሄ ደግሞ በእኛ ላይ ሊነሳ ነው እንዴ አሉና ሸጡት ግን እግዚአብሔር ለመልካም ቀየረልኝ አለ እግዚአብሔር እንጂ ለመልካም የቀየረለት ጊዜው አልነበረም። እግዚአብሔር ግን ለምን ቀየረለት አዎ እናንተ ለክፋት አረጋችሁት እግዚአብሔር ግን ለበጎ አደረገልኝ አለ ለበጎ መደረግ ማለት የእግዚአብሔር ሜርሲ ውጤት ነው እንጂ ፐርፌክት የእግዚአብሔር ዊል ነው ማለት አይደለም ሰዎች እንዲቀበሉን ሊቀበሉን ለተገቡ ለምንላቸው እግዚአብሔር ለመራን ሰዎች ብቻ ማካፈል ስናካፍል ደግሞ ምልክቶች እግዚአብሔር ይሰጠናል ዛሬ አንድ ሰው እግዚአብሔር ያን ምልክት እንዲሰጠው ጸሎቴ ነው አዎ እግዚአብሔር ሲጠራችሁ ሰው ይሰጣቸዋል ደካማ የሚባልም ሰው ክቡር ነው ጌታ ስሙ ክቡር ነው በጣም እኛም በመጀመሪያው ጊዜ የረዳን ወንድም ያን ያህል በመንፈሳዊ ነገሩ በጣም ጠንካራ ሰው አልነበርም በብዙ በማበረታታት ቤቱን በመፈለግ ሂደን ስንከራይ በቃ በወኔ ማለት ነው ከጎኔ ቆሞ በጣም ያበረታኛ አሁን የለም ወደ ጌታ ሄዷል ከዚህ ግባ የምትሉት አይደለም ግን እግዚአብሔር ሰው ይሰጣል ክብር ለጌታ ይሆን ሰው ይሰጣል ሌላም ምነግራቸዋለሁ ስሙ ይባረክ ከትንሽ ደቂቃዎች በኋላ አብረን እንጸልያለን ይሄ ቅባት ቀን ነው ሙቀት አይ ነው ግን ቢሆንም እንጸልያለን እግዚአብሔር አምላክ ብርሃንን ወደ ህይወታችን ይልካል ጌታ ኢየሱስን የግላዳኛቸው አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግናሃለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅርበለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ። በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ አሁን ልጅ ነኝ ይህን እድል ስለ ሰጠኸኝ አመሰግንሃለሁ አሜን